አምላክ አስቤ በሰርክ እመ አምላክ አስቤ በሰርክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረት ሁሉ ጌታ የአብርሃም ሥላሴ ስሙ የተመሰገነ ይሁን። ድንግል እናቴ ቅድስተ ቅዱሳን ስሟ የተመሰገነ ይሁን። ቅዱሳን ሊቃነ መላእክት ስማቸው የተመሰገነ ይሁን። ቅዱሳን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ፣ ቅዱሳን ሰማዕታት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ ዛሬም ይክበሩ ይመስገኑ፣ አሜን። ወገኖቼ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? በትምህርታችን በመዘግየታችን ይቅርታን እንጠይቃለን። እንደምትረዱት ወቅቱ አስቸጋሪ ወቅት ስለሆነ እኛም ያው የግድ ሁላችሁም በሱባኤ በጸሎት የተጠመዳችሁ ስለሆነ የነቢያት ጾም ደግሞ ብዙ የሚለፉበት ብዙ የሚደክሙበት እና ብዙም የሚያተርፉበት ስለሆነ ሁሉም ወደዛው ፊቱን ስለመለሰ እኛም ከዛ በተጨማሪም አንዳንድ የምናከናውናቸው ጉዳዮች ስለነበሩብን በዛ ዘግይተናል እና ይቅርታ የምንጠይቀው በዚህ ነው። የዛሬው ትምህርታችን የእግዚአብሔር ሰው የሆነውን ዮሴፍንና ሕይወቱን እንመለከታለን። ከዚያ ግን ቀደም ብለን ወቅቱን በተመለከተ አንዳንድ በሕይወት ጉዟችን በገጠመን ጉዳዮች ላይ ያለንን አቋምም አስተሳሰብና አስተያየትም ግልጽ እናደርጋለን። ዛሬ ወቅቱ ምን ይመስላል? አሁን እንደ መልእክታቱ ዓለም እየተመዘነችና ወደ ከፋው ቅጣት እየተንደረደረች እንዳለች ሁላችሁም የምታዩት ስለሆነ አስረጂ አያስፈልጋችሁም። የዛሬው ገዢዎችም አውሬነት እጅግ አግጦ የወጣበት ወቅት ላይ ደርሰናል። ገና ብዙ ጥፋቶች ወረፋቸውን ይዘዋል። ያለው መንግስት እኖራለሁ ብሎ ረግረግ ውስጥ ገብቶ እንደሚዳክር ሰው ሲውተረተር ይታያል። ራሱ እሾክ ነው። እሾኮችን ስለነቀለ እንደ ህዋት የሚባሉትን አይነት የሚኖሩ መስሏቸው ይደክማሉ። ታይቶም ተሰምቶም የማይታወቅ ፍጅትና ግፍን አንግሶ በደም የተንቦጫረቀ ነው። መተከል ያለው ግፍ ወደ እግዚአብሔር ደርሷል። ይሰፈርልሃል፣ ያውም በብዙ እጥፍ። የእግዚአብሔር ቤተሰቦች በጥፋቱ ስፋት ልክ እንዲሁ ብዙዎች ተናጋሪ መስካሪ ሆነው ሲናገሩ እየሰማን ነው። መልካም ነው። ከእኛ ያለው ምክር ሁሉንም በትዕግስት ተከታተሉ። ከጨለማ
በጨለማ የተደገሰ ሁሉ ፀሐይ ይወጣበታል፣ ምንነቱም ይገለጣል። የሚሸፈንና የሚቀር ነገር የለም፣ ሁሉም ወደ ብርሃን ይወጣል። ብርሃን ላይ ሲሆን ደግሞ ማ ምን እንደሆነ፣ ምን ሲሰራ እንደኖረ፣ ምንስ ፍርድ እንደሚጠብቀው ሁላችንም ወደፊት የምንታዘበው ይሆናል። ይህ የሚጠፋ መንግሥት ቀኑ እየተቆጠረበት ያለ መንግሥት ብዙዎችን መናፍቃን፣ ዘረኞችን፣ አክራሪ እስላሞችን፣ ካድሬዎችን፣ የፍጅት አበጋዞችን፣ የጦር አለቆችን ይዞ በታላቅ ቁጣ ለመወገዱ አትጠራጠሩ። የእግዚአብሔር ፍርድ በደጁ እንዳለች ግልጽ ልናደርግላችሁ እንወዳለን። ወደ እግዚአብሔር ቤተሰቦች ስንመለስ ብዙ የትጉሃን መማክርትና የጽዋ ማኅበራት በመልካም ጉዞ ላይ መሆናቸውን በየጊዜው እየተከታተልንም ነው፣ እየሰማንም ነው። ብዙዎች እድል አጣን ለሚሉ ባይመዘገቡም በእርግጥ በኢትዮጵያ የዓለም ብርሃን ትምህርቶችና መልእክቶች መግለጫዎች አምነው ተረድተው የጽዋ ማኅበር አቋቁመው በትጉሃን መማክርት ስር እንዲሰበሰቡ መግለጻችን ይታወሳል። ይህንን እድል እየተጠቀሙበት ለፍሬ የበቁ ወደዛም እየተጓዙ ያሉ በጎ ያደረጉ እንዳሉ ሁሉ ሌሎች ደግሞ ብዙም ቁም ነገር ሳይሰጡት ጊዜያቸውን በየምክንያቱ እያባከኑ ያሉ አሉ። ይህንን ደግሞ እድል አምክነው ሌላ ጊዜ ቁጣው ሲበረታ፣ ብርቱ ጥፋት ሲመጣ፣ ጥያቄ ፍለጋ ሩጫ የሚገቡ ሞልተዋል። እንግዲህ እግዚአብሔር ልቡና ካልሰጠው፣ ማስተዋል ካልሰጠው እኛ ምን ማድረግ ይገባናል? ወገኖቼ በኋላ ላይ ብዙ ትሰማላችሁ። እንዲህ ነበር፣ በዚህ ምክንያት ነው፣ በዚህ ወጥቼ ነው፣ በዚህ ወርጄ ነው፣ ብዙ ነገር ይባላል። ሰው ሁልጊዜ በስህተቱና በጥፋቱ ንስሐ ገብቶ ራሱን ከማስተካከል ይልቅ ምክንያትን መደርደር ይወዳል። ይህ ደግሞ የንስሐ መግቢያ መንገድ መዝጊያው አንዱ አካሄድ ማለት ይሄ ነው። ስለዚህ ወገኖቼ እውነትን የቀመሳችሁ፣ እውነትን የተረዳችሁ ሁሉ ጠንክራችሁ ተጓዙ። ሁላችሁ የትጉሃን መማክርት እንደ ስሙ ትጉህ ሁኑ። የጽዋ ማኅበራት ጽዋ የከበረ ታላቅ የእግዚአብሔር ክብሩም ስሙም ፈቃዱም የሚገለጽበት ስሙም የሚታሰብበት ቅዱሳን የሚታሰቡበት እናታችንም የምትታሰብበት የእግዚአብሔር ስም በጸሎት በፍቅር የሚነሳበት የሚዘከርበት ስለሆነ ጽዋ ማኅበርን የሚንቁ ሁሉ እጅግ የተጎዱ ይሆናሉ። ጽዋ ስሙ እንደሚነግረን በጽዋ ውስጥ በጸሎት የሚፈሰው የጌታችን የመድኃኒታችን የኢየሱስ ክርስቶስ ደሙ ምሳሌነትን ያዘለ ሲሆን ኅብስቱ ደግሞ ሥጋውን ያዘለ ነው። በጸሎት በመልካምነት በፍቅር የምናደርገው ዝክር ለምስክር ነው። ምስክርነቱም ደግሞ እኛ በእግዚአብሔር ፊት መቆማችንን፣ እግዚአብሔርን መዘከራችንን፣ ቅዱሳንን መዘከራችንን፣ ድንግልን ወዳጆቻችንን ሁሉ መዘከራችንን፣ እግዚአብሔርንም ማክበራችንንም፣ በፊቱም ለመቆም ዘወትር የምንተጋ መሆኑን የምናረጋግጥበት ነው።
እግዚአብሔርም የሚቀበለው ነው። አባቶቻችን በዚህ ጠንክረው ሄደውበታልና ተጠቅመውበታል፣ ተባርከውበታል፣ ድነውበታል፣ ተፈውሰውበታል። ዛሬ የመጣ አዲስ ድርጊት አይደለም፣ አባቶች ያቆሙልን ሥርዓትና አካሄድ ነው። ስለዚህ ለዚህ የምትሰጡትን ግምት ዋጋ የምታሳንሱ ሰዎች በጣም ተሳስታችኋል። አስተውሉ እንላለን። ዛሬ በቤተ ክርስቲያን መናፍቁ ተሐድሶ ቅባቱ ጸጋው ምንም ከምንም የማትለዩት ሁሉ በነገሰበት ሰዓት ነጻነት በሌለበት ቦታ ካህናት አገልጋዮች ሁሉ የማይለዩበት የትኛው ምንፍቅና ውስጥ ይኖር የትኛው ትክክለኛውንም በማትለዩበት ሰዓት እጅግ በከፋው ሰዓት ውስጥ ነውና የምንመላለሰው። በፍቅር ለመሰባሰብ እግዚአብሔርን ለማክበር ቅዱሳንን ለማክበር ቅዱሳን ሊቃነ መላእክትን ለማክበር እናታችንንም ለማክበር በረከትንም ለማግኘት እንደገና በፍቅርም ተሰባስበን ለመማማር ለመታነጽ በተዋህዶ ኦርቶዶክስ እምነት ለመጽናት ቅድስናንም ለመጠበቅ የሚያገለግላችሁ ይኸው የጽዋ ማኅበር ነው። ቤተ ክርስቲያንማ ዛሬ እየሆነች ያለችውን እናንተም እያያችሁት ነው፣ ሁላችንም እያየ ነው። በሌላ ጉዳይ ብዙ የቱጋ መማክርትና የጽዋ ማኅበራት በሚገባ ስለተረዱ ጥቅሙንም ስላወቁ አቅማቸውን በማቀናጀት ከእኛም ጋር በመመካከር በገንዘባቸው በአቅማቸው በእውቀታቸው ዝግጅት እያደረጉ ያሉትን መልካም አደረጋችሁ እንላለን። በእምነት መዘጋጀት ትልቅነት ነው። ዮሴፍ ረሃብ ሳይመጣ በፊት ፈርዖንን አማክሮ ፈርዖን ባየው ሕልም ላይ ትርጉም ጠፍቶት ሲደናበር ይህ ምስኪን እግዚአብሔር የወደደው የእግዚአብሔር ባሪያ ሚስጥሩን ፈቶለት ከተረዳ በኋላ ዮሴፍን አለቃ አድርጎ ሾመ። ዮሴፍም እንደ ሕልሙ ፍቺ በቂ ዝግጅትን በጥጋቡ ዘመን በቂ ዝግጅትን አድርጎ ረሃቡን ከሕዝቦቹ ጋር ከራሱም ቤተሰቦች ጋር ለማለፍ በቁ። እግዚአብሔር የሚመክራችሁን የማትንቁ ሰዎች፣ እግዚአብሔር የሚያመላክታችሁን በአእምሯችሁም የሚያሳርፈውን እውነት የምትረዱ ሰዎች፣ እንዲሁም በእምነት የምትዘጋጁ በእውነቱ እግዚአብሔር የሚወዳችሁ ናችሁ። ሰዓት ሰስቱ ገንዘባችሁን የምታፈሱት ሌላ ወንድሞቻችሁ እንዲድኑ እንዲጠቀሙበት ነውና መልካም ነው ያደረጋችሁት። ወደፊትም ተቀናጅታችሁ እንዲሁ እኛም እያወቅ ነው እኛ በማናውቀው አታድርጉት። ምክንያቱም እኛም እኮ እረኞች ነንና በጎቻችን የት እንደዋሉ ምን እንዳደረጉ ወዴት እንደሄዱ ልናውቅ ይገባናል። እንዳይሳሳቱ እንዳይወድቁ እንዳይጠፉ ጠላት እንዳያውካቸው እንዳያሰናክላቸው መከታተልና መመልከት ይገባናል። በዚህም ነው እኛን አሳውቁን፣ ከእኛ ተመካከሩ፣ ለዝግጅቱም ለሁሉም ሁሉ ለጥረታችሁ ሁሉ እኛም አስፈላጊውን ምክርና መመሪያም እናንተ ዘንድ እናደርሳለን። ስለዚህ በጅምር እየተጓዛችሁ ያላችሁ ሁሉ በርቱ፣ ጥሩ ነው ያረጋችሁት።
እግዚአብሔር በሥራችሁ ሊባርካችሁ እንላለን። እንደዚሁ ደግሞ የዚህ መልካም ሥራ ተጻራሪነትን ተላብሰው በመልካሞች መሃል ሰርገው የሚገቡ ደግሞ እንደዚሁ ሥጋው ያሸነፋቸው የዚህ ዓለም ትብታብ እግርና እጃቸውን ያሰራቸው እንደሚፈጠሩ እንዳሉም ያው ጊዜውም ይነግረናል። እኛም ይኸው እየገጠመ እንገኛለን። በአንዳንድ ስፍራ ላይ በትጉሃን መማክርትነት ተሰማርተው እኛም መልካም የሚያደርጉ ናቸው ብለን አቅፈናቸው ሲጓዙ የነበሩ ያው ዘመኑ እጅግ ፈታኝ ነውና ወደ ተለያየ ስህተት ውስጥ ከገቡ በኋላ በተቻለን እንዲመከሩ ወደ ጀመሩት መልካምና ቀና መንገድ እንዲመለሱ ጥረን ነበር። እና አንዳንዶች ቀድሞውንም ለጥፋት የተዘጋጁ ስለነበሩ መልካም ያልሆነ ድርጊት አከናውነው እኛም እንዲጸጸቱ እንዲስተካከሉ መክረን የንስሐ ጊዜ እንዲኖራቸው የመጸጸቻ ጊዜ እንዲኖራቸው የማስተዋል ጊዜ እንዲኖራቸው ብለን የሁለት ወር ጊዜ ዕድሜ ሰጥተን ነበር። ዛሬ እንደ ምሳሌ እናነሳቸዋለን። አንደኛው በእርግጥም ዓላማ ሁሉ ጥፋት የሆነ ከጅምሩም አካሄዱ ሁሉ መልካም ያልነበረ ብዙዎችን ወደ ስህተት የነዳ ራሱም አሁን በስህተት ጎዳና ላይ የሚገኝ የነበረ ዲያቆን ዳንኤል ብሩክ እንዳለ የሚባል መክረነው በወንድማችን በኩል ምክር እንዲደርሰው ቀድሞ እንዳይሰናከል ብለን ብንሞክርም ይህ ወንድማችን መልካም ያልሆነ ብዙ አጀንዳ ብዙ ሐሳብ የተሸከመና እንዲህ ነው ልንላችሁ የማንችለው ብዙ ስህተቶች ያየንበት በመሆኑ ሊታገድ ችሏል። ያው ብዙ ጊዜ ከበስተኋላችን ያለ መልካም ያልሆነ ሕይወት ከእኛ ጋር አብሮ ከዘለቀ ኮሎ ከላያችን ላይ ቆርጠን ካልጣል ነው ይዞን እንደሚጠፋ ይህ ወንድማችን ለሌላ ምሳሌ የሚሆን ነው። እኛ ያለውን መንጋ በጎችን እንዳያውክ እንዳያሰናክል አግደናል። ከዚህ በኋላ ደግሞ ለሌላ ጥፋት የሚሰናዳ ከሆነ ደግሞ ሌሎችን በተሰጠን መንፈሳዊ ሥልጣናችን እግዚአብሔር በሰጠን ዓይናችን የተመለከትነውን ያረጋገጥነውን ነገር ሁሉ መክረን ገስጸን የማይመለስ ለሆነ ሰው የግድ ቅጣታችንን እንሰነዝራለን። ቅጣታችን ደግሞ የማንንም ሰው ነፍስ እንዲጎዳ ፈልገን ሳይሆን ነፍሱን ለማዳን ነው። እሱን እያሸነፈ ያለው ሥጋው ስለሆነ ሥጋውን ቀጥቶ በነፍሱ ደግሞ እንዲድን ማድረግ ነው። በሌላው ይህ ሰው በዚህ መልኩ እንዳለ ሌሎች ደግሞ ወንድሞቻችን አንድ ሶስት የሚሆኑ እንዲሁ እነሱም እንዲታገዱና ትንሽ ከስህተታቸው እንዲማሩ እንዲመለሱ መክረናል።
ገንዘብ ብዙ ጊዜ አሳሳች ነውና ገንዘብን በተመለከተ ጥንቃቄ አድርጉ ይላልም ብዙ ጊዜ እንመክራለን። እኛ ደግሞ ገንዘብ ሰብስቡ ብለን አልጠየቅንም። በራሳቸው ውሳኔ ገንዘብ ከተለያዩ ወንድሞች ላይ ወስደው በመገኘታቸው እነሱንም ገስጸን ገንዘቡም እንዲመለስ ጥረናል። የተመለሰውም ተመልሷል፣ የቀረም ይኖራል። የዚህ ደግሞ ድርጊት መሐንዲስ እንዳልኳችሁ ይኸው ዲያቆን የተባለው ልጅ ስለሆነ እሱን ፈጽሞ ማስወገድ አስፈላጊ ስለሆነ ከትጉሃ መማክርት ውስጥም አግደናል። ወደፊትም ሁኔታውን እየተከታተልን ሙሉ በሙሉ የወሰደውንም መታወቂያ የተመዘገበበትንም ምዝገባ ማንሳት መሰረዝ እንደምንችል እንዲያውቅ እንፈልጋለን። ይህንን ካልተረዳ ግን በምንሰጠው ጊዜ ውስጥ ራሱን ቢያድን ያድን ባያድን ደግሞ ሙሉ በሙሉ ኃላፊነቱ የሱ ይሆናል ማለት ነው። ሌሎች በፈቃዳቸው ከትጉሃ መማክርት የተነሱ አሉ። እንዲሁ በዚሁ የወቀስናቸው በዚሁ በገንዘብ ምክንያት አይኛ አንችልም ከትጉሃ መማክርቱ መሆኑን መነሳት እንፈልጋለን ስላሉ ምርጫቸው ነው። ውሳኔያቸውን በማክበር እኛም ተቀብለነዋል። የሆነ ሆኖ እነሱ በነበሩበት የትጉሃን መማክርት ስፍራ ላይ በስራቸው የነበሩ ብዙ ወንድሞች እህቶች እንዳሉ ይታወቃል። ስለዚህ እነዚህ ወንድመቶቻችን በፈቃዳቸው ቦታውን ለቀዋል። እኛ ደግሞ የሁለት ወር ጊዜ የጽሞና ጊዜ እድል ሰጥተናል። እንግዲህ ውሳኔው የነሱ ነው። ነገር ግን ስፍራውን ለቀው በሌሎች ስለተተኩ በእነሱ በኩል ይፈጸምልናል ወይም እኛን ለማግኘት የምትፈልጉ እንኳ ካላችሁ በእነሱ በኩል ከእንግዲህ አይሆንም ማለት ነው። ምክንያቱም በኃላፊነት ላይ የሌለ ሰው ከእኛ ጋር ሊያገናኛችሁ አይችልምና ነው። እነሱ በዚች በተሰጣቸው ጊዜ ንስሐ ገብተው ተጸጽተው ራሳቸውን ወደ በጎ ወደ ቀደሙ ሕይወታቸው ከመለሱ መልካም ነው እንላለን። እና አንደኛዋ እህታችን ጸገነት ትባላለች። አንደኛው ወንድም ደግሞ ቴዎድሮስ ይባላል። አንደኛው ደግሞ እንደዚሁ አብርሃም ይባላል። እነዚህን እህታችንንና ሁለቱን ወንድሞቻችንን በበኩላችን ቀድሞ ሲጥሩበት በነበረው ስራቸው የምናከብራቸው ቢሆንም አሁን ደግሞ ዘግይቶ በተፈጠረው የስጋ ውጊያ ድካሙም ሰው የተለያየ ውስጥ ችግሩ ስለሚኖረው እነዛን ስህተት አርመው እስከመጡ ጊዜ ድረስ ለጊዜው ከጽዋ ማን ነው ከመማክርትነት ተነስተዋልና ይህንን ሌሎቻችሁ ወንድሞች እህቶች እንድታውቁ እናሳስባለን። በእነሱ በኩል ወደ እኛ ትገናኙ ሁሉ በሌሎች በኩል በሌሎች ትጓ መማክርት በኩል መገናኘት የምትችሉ መሆኑን እንገልጽላችኋለን። ብዙ ነገሮችን መዘርዘር ያልፈለግ ነው። ለእነዚህ ወንድሞቻችንና ለእህታችን ጊዜ አስተማሪ ነውና ምናልባት ቢመለሱ ቢጸጸቱ ብለን በትዕግስት ለመጠበቅ ለመታገስ ስለፈለግን ሌሎች ወንድሞች እህቶች ሁላችሁም የምትሳተፉበት የትጉሃን መማክርትና የጽዋ ማህበር
እንደ ሥጋ ሥራ አርጋችሁ አትዩት። እግዚአብሔር የሰጣችሁ ታላቅ የጸጋ አገልግሎት፣ የክብር አገልግሎት፣ መንፈሳዊ አገልግሎት ነው። ጳጳስ፣ ካህን፣ ሊቅ፣ ፕሮፌሰር ስለሆናችሁ አይደለም የተመረጣችሁት። ራሳችሁን እስቲ ዞር በሉና እዩት። እግዚአብሔር ሲመርጥ፣ እግዚአብሔር ሰውን ሊያሳድገው ሲፈልግ ከትቢያ አንስቶ ነውና የሚያነሳው። እግዚአብሔር በፍቅር ለጠራችሁ ጥሪ ለአገልግሎት ሁሉ መልሳችሁ በፍቅር መሆን አለበት። ስለዚህ ወገኖቼ፣ ሌሎቻችሁ ሁሉ በተለይ የትጉሃን መማክርት፣ የጽዋ ማኅበር አባላት፣ የተመዘገባችሁም እንዳላችሁ በክብራችሁ በስፍራችሁ ተግታችሁ መስራት ነው። ዘግይታችሁ ሳትመዘገቡ ቀርታችሁ ደግሞ አሁን አዳዲስ የጽዋ ማኅበራትን እያቋቋማችሁ ያላችሁ ሁሉ ጥሩ ነው፣ በርቱ። የተሰጣችሁን እድል በአግባቡ ተጠቀሙበት እንላለን። እግዚአብሔር በነገር ሁሉ ማስተዋልን እንዲሰጣችሁ እንመኛለን። እግዚአብሔር ይባርካችሁ፣ ያጥጋችሁ፣ ያበርታችሁ። ቀጣይ ወደ ትምህርታችን ወደ ዮሴፍ የእግዚአብሔር ባሪያ ሕይወት እንሄዳለን ማለት ነው። ያዕቆብም አባቱ በስደት በኖረበት ሀገር በከነአን ምድር ተቀመጠ። የያዕቆብም ትውልድ ይህ ነው። ዛሬ ስለ ዮሴፍ ስለሆነ የምናነሳው የያዕቆብ ተወዳጅ ልጅ የሆነ ዮሴፍን ሕይወት እንመልከት። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆች ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልና የወለደው ነበርና። በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩት ዘንድ አልቻሉ። አያችሁ እንግዲህ ወገኖቼ፣ በእግዚአብሔር ዘንድ ሁሉም የእጁ ሥራ ቢሆንም ሁሉም ፍጥረቱ ቢሆንም እግዚአብሔር ከጠራቸውም ልጆች ከወደዳቸውም ካከበራቸውም ልጆቹ ካጸደቃቸውም ልጆች ውስጥ በይበልጥ ደግሞ የሚወዳቸው ይኖራሉ። በዚህን ጊዜ በሌሎች ዘንድ መጥፎ ስሜት ይፈጠርና ከእግዚአብሔር ጋር ግጭት ውስጥ የሚገቡ ብዙዎች አሉ። ወገኖቼ፣ እንዲህ ሊሆን አይገባም። ሁላችንም በተሰጠን ዕጣ ክፍላችን ነው መቆም የምንችለው። እግዚአብሔር ለሥራው፣ ለዓላማው፣ ለፈቃዱ የሚያሰልፋቸው ለአገልግሎት የሚጠራቸው አብዝቶም የሚታመንባቸው ባሮች ከሕዝብ መሃል ያስነሳል። ይህ በረጅም ጊዜ ያየ ነው የእግዚአብሔር አሰራር ስለሆነ ሁላችንም ልናስተውል ይገባናል።
በወንድሞቻችንና በእህቶቻችን ላይ መጥፎና መልካም ያልሆነ የቅናት ስሜት ሊያድርብን አይገባም። ይልቅስ ከእነሱ በሚገኘው መልካም ነገር፣ እግዚአብሔር ለእነሱ በሚፈጥረው በጎ ነገር ሁሉ እኛም ተሳታፊ እንድንሆን በፍቅር አብሮ መመላለስ መልካም ነው። ዮሴፍም ሕልምን አለመ ይላል እግዚአብሔር ቃል። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት። እርሱም አላቸው፣ እኔ ያለምሁትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶች በዙሪያዬ ከብበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁኑ ጠሉት። ደግሞም ሌላ ሕልምን አለመ፣ ለወንድሞቹም ነገራቸው። እንዲህም አለ፣ እነሆ ደግሞ ሌላ ሕልምን አለሙ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሠጸው እንዲህም አለው፣ ያለምኸው ሕልም ምንድን ነው? በውኑ እኔና እናትህ ወንድሞችህም መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን ይጠብቀው ነበር ይላል። አያችሁ እንግዲህ ቅናት መጥፎ ነው። ዮሴፍ በባህሪው እንደሚጎዳው ወንድሞቹም እንደሚጠሉት አላስተዋለም። ወንድሞቼ ናቸው ብሎ ያየውን ነገራቸው። እሱ በፍቅር ነው ይህናየው ብሎ ለአባቱም ለወንድሞቹም የተናገረው። ነገር ግን ወንድሞቹ በምንም መንገድ በመልካም አላዩትም። አባትየው ያዕቆብ ግን ዕድሜውን ከእግዚአብሔር ጋር ያሳለፈ፣ እሱም በዘመኑ እግዚአብሔር ሲናገር እንዴት እንደሚናገር እንዴት እንደሚፈጽም የተናገረውን እግዚአብሔር እንዴት እንደሚያከናውነው የሚያውቅና የሚረዳ ስለነበረ ይህንን የልጁን ዮሴፍን ንግግርና ያየውን ሕልም በልቡ አኑሮ ይጠብቀው ነበር ይላል የእግዚአብሔር ቃል። በልባችን እግዚአብሔር በማንኛውም ሰው ይናገረን፣ ለእኛም ይንገረን፣ ስለ ሌላውም ሰው ይነገር። በልባችን ይከናወን ዘንድ የእግዚአብሔር ፈቃድ መሆኑን አለመሆኑን በትዕግስት መጠበቅ መልካም ነው። ወንድሞቹ በሴኬም የአባታቸውን በጎች ይጠብቁ ዘንድ ሄዱ። እስራኤልም የሚለው ያዕቆብን ነው። ዮሴፍን ወንድሞች በሴኬም በጎችን የሚጠብቁ አይደሉምን? ወደ እነርሱ እልክ ዘንድ ና አለው። እርሱም እነሆኝ አለው። እርሱም ሄደ፣ ወንድሞችና በጎች ደህና እንደሆኑ እይ፣ ወሬያቸውንም አምጣልኝ አለው። እንዲህም ከኬብሮን ቆላ ሰደደው፣ ወደ ሴኬም መጣ። እነሆም በምድረ በዳ ሲቅበዘበዝ ሳለ አንድ ሰው አገኘው። ሰውየውም ምን ትፈልጋለህ ብሎ ጠየቀው። እርሱም ወንድሞቼን እፈልጋለሁ፣ በጎቹን የሚጠብቁበት ወዴት እንደሆነ እባክህ ንገረኝ አለ። ሰውየውም ከዚህ ተነስተዋል፣ ወደ ዶታይን እንሂድ ሲሉም ሰምቻቸዋለሁና አለው። ዮሴፍም ወንድሞቹን ተከታትሎ ሄደ፣ በዶታይንም አገኛቸው። እነርሱም በሩቅ ሳለ አዩት። ወደ እነርሱ ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ። አንዱም ለአንዱ እንዲህ አለው፣ ያ ባለ ሕልም ይኸው መጣ፣
አሁንም ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ከሕልሞቹም የሚሆነውን እናያለን። ሮቤልም ይህን ሰማ፣ ከእጃቸውም አዳነው። እንዲህም አለ፣ ሕይወቱን አናጥፋ። ሮቤል ደም አታፍስሱ፣ በዚች ምድረ በዳ ባለችው ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። እንዲህም ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው። እንዲህም ሆነ፣ ዮሴፍም ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ኅብር ያጌጠችቱን ቀሚሱን ገፈው ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበር ይላል። እንግዲህ ወገኖቼ እኛ ለእግዚአብሔር በታዘዝን ቁጥር እግዚአብሔር ሲያዘን የምንታዘዝ በእግዚአብሔር ፊት በቅንነት የምንመላለስ ሁልጊዜም ለበጎ ሥራ የምንተጋ ስንሆን ዲያብሎስ ደግሞ ጠላት ያስነሳል። ከቅርባችን ከጎናችን ጠላትን ይፈለፍላል። እኛን ለማወክ እኛን ለመጉዳት ብዙ እርምጃ ይወስዳል። ዮሴፍ አስራ አንደኛ ልጅ ነው። እንግዲህ ያዕቆብ የወለደው 12 ልጆችን ነው። ዮሴፍ ደግሞ 11ኛው ነው። ከሱ የመጨረሻው ታናሹ ደግሞ ብንያም ነው። ስለዚህ ዮሴፍ እንግዲህ አባቱ ሲያዘው ትእዛዙን ለማክበር እነሱን ወንድሞቹን ፈልጎ ጤናቸውን መልካምነታቸውን ወደ አባቱ ለማድረስ በየበራው እየተንከራተተ ዞሮ ሲፈልጋቸው እሱ በፍቅር ነው የአባቱንም ትእዛዝ ይዞ ነው። ሁለተኛም ደግሞ ወንድሞቹን በመልካም እንዳሉ ስምሪታቸውን መልካም እንደሆነ በጎቹም በጤና እንዳሉ ለአባቱ ባዘዘው መሰረት በጎን ነገር ይዞ ለመመለስ ነበር ወደ ወንድሞቹ የሄደው። ክፉ ነገር በአእምሯቸው የገባባቸው ወንድሞቹ ግን ዮሴፍን በበጎ አልተመለከቱትም። ዮሴፍ እንዲጠላ ያስገደደው ደግሞ እግዚአብሔር በዮሴፍ ላይ እቅድ ስላለው፣ ሐሳብ ስላለው፣ ፈቃድ ስላለው፣ ለታላቅ ጉዳይ ስላሰበው ይህንን የእግዚአብሔር ምርጫ የሚቃወመው ርኩስ መንፈስ ደግሞ በወንድሞቹ ላይ አድሮ ዮሴፍን መዋጋት ጀመረ። ሊወዱት ሊያከብሩት ሊንከባከቡት የሚገባውን ወንድማቸውን እጅግ ጠሉ። እነዚህ ሁሉ ወንድሞች የጠሉት በውስጣቸው የነበረው እርኩስ መንፈስ ባሳደረባቸው ጥላቻ ነው። ዛሬ እኛ ከዚህ ልንማር ይገባናል። እግዚአብሔር በመረጣቸው ላይ፣ እግዚአብሔር ባከበራቸው ላይ፣ እግዚአብሔር በወደዳቸው ላይ በትንሹም በትልቁም በከፍታውም በዝቅታውም ላይ አምኖ ባሰማራቸው ላይ ክፋትን፣ ምቀኝነትን፣ ተንኮልን ልናስብ አይገባንም። እንደ ዮሴፍ ወንድሞች ክፉ ልንሆን አይገባንም። እንደ ዮሴፍ ወንድሞች የዲያብሎስ መገልገያ ልንሆን አይገባንም። እግዚአብሔር ለእኛም የራሱ ፈቃድና ሐሳብ አለው። እግዚአብሔር ለእኛም እንደ ዕጣ ክፍላችን ያዘጋጀልን ይኖራል። ያንን በትዕግሥት መጠበቅ ነው እንጂ በክፉ ሥራ መሰማራት እጅግ መጥፎ ነው። ዮሴፍ እንግዲህ እንጀራም ሊበሉ ወንድሞቹ ተቀመጡ፣ ዓይናቸውንም አንስተው አዩ። እነሆም የእስማኤላውያን ነገዶች ወደ ግብፅ ለመውረድ ከገለአድ መጡ። ግመሎቻቸውም ሹቱና ባላሳን ከርቤም ተጭነው ነበር። ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድር ነው? ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ሥጋችንም ነውና። ወንድሞቹም የእርሱን ነገር ሰሙት። የምድያም ነጋዶች አለፉ። እነርሱም ዮሴፍን አንስተው ከጉድጓድ አወጡት።
ለእስማኤላውያንም ዮሴፍን በሀያ ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። ሮቤልም ወደ ጉድጓዱ ተመለሰ፣ እነሆም ዮሴፍ በጉድጓዱ የለም። ልብሱንም ቀደደ፣ ወደ ወንድሞቹም ተመልሶ ብላቴናው የለም፣ እንግዲህ እኔ ወዴት እሄዳለሁ አለ። ዮሴፍንም ቀሚስ ወሰዱ፣ የፍየል አውራም አርደው ቀሚሱን በደም ነከሩት። ብዙ ኅብር ያለበትን ቀሚሱንም ላኩ፣ ወደ አባታቸውም አገቡት። እንዲህም አሉት፣ ይህንን አገኘን፣ ይህ የልጅ ልብስ እንደሆነ ወይም እንዳልሆነ እስኪ ልየው። እርሱም አውቆ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተቦጫጭቋል አለ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንዶች ልጆችና ሴቶች ልጆችም ሁሉ ሊያጽናኑት ተነሱ፣ መጽናናትን እምቢ አለ። እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘኑ እወርዳለሁ። አባቱም ስለ እርሱ አለቀሰ። እነዚያ የምድያም ሰዎች ግን ዮሴፍን በግብፅ ለፈርዖን ጃንደረባ ለዘበኞች አለቃ ለጲጢፋራ ሸጡት ይላል። አያችሁ እንግዲህ በወንድሞች መሀል ጨካኝም አለ፣ የሚራራም አለ። ዮሴፍን ከመግደል በመለስ ብንሸጠው ገንዘብ ብናገኝ ብሎ በእርግጥ ነፍሱን ከማጥፋት የሚቀል ነገር ነው ብሎ በማሰብ ይሁዳ የተሻለ ሀሳብ አቀረበ። ሌሎቹ ግን ሊገሉት ወስነው ነበር። ከእነዚህ ሁሉ የተሻለ ሀሳብ ደግሞ ያቀረበው ሮቤል ነበር። ሮቤል በጣም መልካም ሀሳብ ነበረው። በአባቱም ዘንድ ሐዘን እንዳይገባ ልጁን ወደ አባቱ ይመልስ ዘንድ አስቦ ነበርና ይህን ሁሉ ዘዴ የፈጠረው አልተሳካለትም። ስለዚህ በከፍተኛ ሐዘን እጅግ ከወንድሞቹ ጋር ተጋጨ። የሆነ ሆኖ እነሱ ብዙ ስለሆኑ ተሸንፎ ዝም አለ። አባት መቼም ክፉ ስንሰራ፣ ክፉ ስናስብ ብዙ ሌሎች ክፎችንም ነው የምንፈጥረው። በዮሴፍ ላይ ሁሉ በደል ከሰሩ በኋላ እንደገና ደግሞ በአባታቸውም ላይ ክፉ ነው ያደረጉት እነዚህ ልጆች። አባታቸውን ወደ ከፍተኛ ሐዘን ነው የጣሉት። እጅግ ነው ያዘነው፣ ልቡ ነው የተሰበረው። የሚወደው ልጁ ነው። ልብ በሉ እንግዲህ ምን ያህል አባታቸውንና እምነቱን ይፈታተኑ እንደነበር፣ እነዚህ ልጆች እጅግ መልካም ያልሆኑ እንደነበሩና ክፉ ሥራቸው እጅግ ጎልቶ የሚታይ እንደሆኑ ይኸው ዛሬ በእግዚአብሔር ቃል እንረዳለን። ይህ እውነት ዛሬ ምን እንደሚመሰክርልን እናንተ ልትረዱ ትችላላችሁ። የሰው ልጅ መሳሳት ከጀመረ፣ ክፉ ማድረግ ከጀመረ ክፋቱን ሁሉ ፍሬያማ አደርጋለሁ ብሎ በሚያደርገው ድካም ሌላ ክፋት በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በኃጢአት ላይ ኃጢአት እየጨመረ ይሄዳል። መጨረሻውንም መጥፎ ይሆናል ማለት ነው። ስለዚህ ወገኖቼ እንደ ዮሴፍ ወንድሞች ክፉ አለመሆን፣ እንደ ዮሴፍ ወንድሞች ሴረኛ አለመሆን፣ እንደ ዮሴፍ ወንድሞች ሀታ ላይ አጭበርባሪ፣ እናትና አባታቸውን የማያከብሩ እጅግ መጥፎ ልጆች እንዳንሆን እግዚአብሔር ይርዳን። በዚያም ወራት እንዲህ ሆነ፣ ይሁዳ ከወንድሞቹ ተለይቶ ወረደ። ስሙን ኤራስ ወደሚሉት ወደ አዶላማዊውም ሰው ገባ።
ከዚያም ይሁዳ የካናናዊውን የሴዋድ ልጅ ሴት ልጅ አየ፣ ወሰዳትም ወደ እርሷም ገባ። ጸነሰችም ወንድ ልጅም ወለደ፣ ስሙንም ኤር ብላ ጠራችው። ደግሞም ጸነሰች ወንድ ልጅንም ወለደ፣ ስሙንም አውናን ብላ ጠራችው። እንደገና ደግሞ ወንድ ልጅን ወለደች፣ ስሙንም ሴሎም ብላ ጠራችው። እርሱንም በወለደች ጊዜ ከዚህ በሚባል አገር ነበረች። ይሁዳም ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው። ይሁዳም የበኩር ልጅ ኤር በእግዚአብሔር ፊት ክፉ ነበረ፣ እግዚአብሔርም ቀሰፈው። ይሁዳም አውናን ወደ ወንድም ሚስት ግባ አግባትም፣ ለወንድምም ዘርን አቁምለት አለው። አውናንም ዘሩ ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስትም በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ያፈሰው ነበረ። እንግዲህ ወገኖቼ እነዚህ ክፉ ስራ ሲሰሩ የነበሩ የያዕቆብ ልጆች ይሁዳ፣ እንግዲህ የይሁዳን ሕይወት ነው በዚህ ቃል የምናየው። ሚስትን አገባ፣ ልጆችንም ወለደ። የወለደውም ልጅ አንዱ እጅግ ክፉ ስለነበረ እግዚአብሔር ቀሰፈው። ሌላኛውም እንዲህ ደግሞ አባቱ እንዳዘዘው ከማድረግ ይልቅ በራሱ አካሄድ ብዙ ያልተገቡ ነገሮችን ያደርጉ ነበር። እነዚህ አይነት ክፉ ድርጊቶች የሚበቅሉት ወገኖቼ ከቤተሰብ ስንርቅ፣ ቤተሰብን ስንንቅ፣ አባት እናትን በማናከብርበት ጊዜ፣ ክፉ ሀሳብን በምናደርግበት ጊዜ በሕይወታችን ላይ ክፉ ነው የሚነግሰው። ከእግዚአብሔር የምናገኘው በጎ ነገር አይኖርም። ምክንያቱም ትእዛዙን እየጣስን ፈቃዱን እያቃለልን ስለምንጓዝ፣ እግዚአብሔርን በዚህ ድርጊት ስለሚያዝን እንደዚሁ እንደምታዩት መቅሰፍቶች፣ ድንገተኛ አደጋዎች፣ እንደዚህ አይነት ነገሮች ይስተዋላሉ ማለት ነው። ይሁዳ ምንም ልጆች ቢወልድም ዘርም ቢያበዛም እግዚአብሔር ያልባረከው ዘር ብዙ ጊዜ ተጎጂ እንደሚሆን፣ እሱ ያፈራው ፍሬ አባት ቆሞ ልጅ ሲቀሰፍ ማየት አንዱ ከእግዚአብሔር ጋር የመጋጨት ምልክት መሆኑን ልንረዳ ይገባል። በእግዚአብሔር ፊት ስራቸው ክፉ ነበርና የይሁዳ ልጆች ያው እግዚአብሔር ቀሰፈ። ይሁዳም ምራቱን ትዕማርን፣ ልጄ ሴሎም እስኪያድግ ድረስ በአባትሽ ቤት መበለት ሆነች ተቀመጭ አላት። እርሱ ደግሞ እንደ ወንድሞቹ እንዳይሞት ብሏልና፣ ምን ያህል በቤቱ እግዚአብሔር መቅሰፍትን እንዳነገሰና ሽብር ጭንቀት እንደነገሰ ያሳያል። ሕይወት ሲመሰረት ኑሮ ሲገነባ ሁልጊዜ ቤተሰብን ባለማሳዘን፣ ቤተሰብን በመታዘዝ፣ አባትና እናትን በማክበር፣ እግዚአብሔርን በመጠየቅና ፈቃዱን ሐሳቡን በመረዳት በእግዚአብሔር ፍርሃት በመመላለስ የሚገነባ ቤት ነው ጸንቶ የሚቆመው። ወገኖቼ ይሁዳ የገነባው ቤት ፈራረሰ። ሚስቱን የቀረው አንዱ ልጅ እንኳ ራሱ እንዳይሞትበት ሰግቶ ሚስቱንም ፈቶ ወደ ዘመድ ልኮ ልጁን እንዲድንለት ከእሱ አርቆ እስከ መሸኘት ደረሰ። ይህ እንግዲህ የሚያሳየን ከመጀመሪያው በሰሩት ጥፋት ላይ እንደገና ሌላ ጥፋት እየሰሩ እንደገና ሌላ ጥፋት እየሰሩ የሚሄዱ ሰዎች ፍጻሜያቸው ይህንን እንደሚመስል ነው።
ከብዙ ዘመንም በኋላ የይሁዳ ሚስት የሴዋ ልጅ ሞተች። ይሁዳም ተጽናና የበጎች ጠጉር ወደሚሸልቱት ሰዎችም ወደ ተምና ወጣ። እርሱም አዶላማዊው ወዳጁም ኤራስ ለትዕማርም እንሆ አማትሽ ይሁዳ የበጎቹን ጠጉር ይሸልት ዘንድ ወደ ተምና ይወጣል ብለው ነገሯት። እርሷም የመበለትነቷን ልብስ አወለቀች፣ መጎናጸፊያውንም ወሰደች፣ ተሸፈነችም፣ ወደ ተምናም በሚወስደው መንገድ ዳር በዔናም ደጅ ተቀመጠች። ሴሎም እንዳደገ ሚስትም እንዳልሆነችው አይታለችና። ይሁዳም ባያት ጊዜ ጋለሞታን መሰለችው፣ ፊቷን ተሸፍና ነበርና። ወደ እርሷም አዘነበለ፣ እባክሽ ወደ አንቺ ልግባላት። እርሷም ምራቱ እንደሆነች አላወቀም ነበርና። እርሷም ወደ እኔ ብትገባ ምን ትሰጠኛለህ አለችው። የፍየል ጠቦት ከመንጋዬ እሰድልሻለሁ አላት። እርሷም እስክትሰድድልኝ ድረስ መያዣ ትሰጠኛለህን አለችው። እርሱም ምን መያዣ ልስጥሽ አላት። እርሷም ቀለበትህን፣ አምባርህን፣ በእጅ ያለውን በትር አለች። እርሱም ሰጣትና ከእርሷ ደረሰ። እርሷም ጸነሰችለት። እርሷም ተነስታ ሄደች፣ መጎናጸፊያዋንም አውልቃ የመበለትነቷን ልብስ ለበሰች። ይሁዳም መያዣውን ከሴቲቱ እጅ ይቀበል ዘንድ በወዳጁ በአዶላማዊው እጅ የፍየሉን ጠቦት ላከላት። እርሷም አላገኛትም። እርሱም የአገሩ ሰዎች በዔናይም መንገድ ዳር ተቀምጣ የነበረች ጋለሞታ ወዴት ናት ብሎ ጠየቃቸው። እነርሱም በዚህ ጋለሞታ አልነበረችም አሉት። ወደ ይሁዳም ተመልሶ እንዲህ አለው፣ አላገኘኋትም። የአገሩም ሰዎች ደግሞ ከዚህ ጋለሞታ አልነበረችም አሉኝ። ይሁዳም እኛ መዘበቻ እንዳንሆን ትውሰደው፣ እንሆ የፍየሉን ጠቦት ሰደድሁላት፣ አንተም አላገኘሃትም አለ። ይሄ እንግዲህ ይሁዳ ራሱ በግፍ በክፋት ያባረራት ሴት እንግዲህ ትዳር ስንፈታ ኑሮን ስናፈርስ ብልሽት በቤታችን ሲሰፋ ወደ ጋለሞታ ትዳር ወደ ሌላት ሴት መሄድ ድሮም እንደዚህ ነበርና ክፎች የሚያደርጉት ተግባር ነበርና ይሁዳም ይህንን አደረገ። ይሁዳ ይችን ሴት ሲገናኝ ምልክት ቢሰጣትም እሷ ግን የመበለትነቷን ሁኔታ ወደ ክብር ለመለወጥ ብልሃትና ዘዴ ፈልጋ ያደረገችው ድርጊት ነበር እና ጸንሳም ነበር። የዚህ ውጤት ደግሞ ምን እንደሚመስል እንየው። እንዲህም ሆነ ከሶስት ወር በኋላ ለይሁዳ ምራትህ ትዕማር ሴሰነች፣ ደግሞም በዝሙት እንሆ ጸነሰች ብለው ነገሩት። እንግዲህ ልብ በሉ፣ ምራቱ ናት፣ ሴሰነች ወይም አመነዘረች ተብሎ ክስ ቀረበባት፣ ለይሁዳ ነገሩት። ይሁዳም አውጧትና በእሳት ትቃጠል አለ። ያን ጊዜ እንዲህ አይነት ሕግ ስላለ እሱ አላወቀም ራሱ ይህንን ወንጀል መፈጸሙን። እንደዛ ብሎ ውሳኔ አስተላለፈ። እርሷ ባወጧት ጊዜ ወደ አማቷ እንዲህ ብላ ላከች፣ ለዚህ ለባለ ገንዘብ ነው የጸነሱት። ተመልከት፣ ይህ ቀለበት፣ ይህ አምባር፣ ይህ በትር የማን ነው? ይሁዳም አወቀ፣ ከእኔ ይልቅ እርሷ እውነተኛ ሆነች፣ ልጄን ሴሎምን አልሰጠኋትምና አለ። እንግዲህ ይሁዳ ከመሰረቱም ክፉ ስራ ነው የሚሰራው። ይችም ሴት ደግሞ በአገሩ ባህል፣ በወጉ፣ በስርዓቱ ሊደረግላት የሚገባውን ነገር እነሱ ስላላደረጉ እሷ በብልሃት ይህን ፈጸመች። እሱም ራሱን ነጻ አድርጎ በእሷ ላይ ፍርድ ሲፈርድ መልሶ ራሱ የሰራው ስራ መሆኑን በአደባባይ ተገለጠ። እሱ ራሱም መሰከረላት። ደግሞም አላወቃትም። በመውለጃዋም ጊዜ እንሆ መንታ ልጆች በሆዷ ነበሩ። ስትወልድም አንዱ እጁን አወጣ፣
አዋላጅቱም ቀይፈትል ወስዳ በእጁ አሰረች። ይህ መጀመሪያ ይወጣል አለች። እንዲህም ሆነ። እጁን በመለሰ ጊዜ እንሆ ወንድሙ ወጣ። እርሷም ለምን ጥሰ ወጣ አለች። ስሙንም ፋሬስ ብላ ጠራችው። ከእርሱም በኋላ ቀይፈትል በእጁ ያለበት ወንድሙ ወጣ። ስሙንም ዛራ ተባለ። ይሁዳ እንግዲህ ሁለት ልጆች መንታ ልጆችን አገኘ ማለት ነው። በይሁዳ ሕይወት ይህንን ሁሉ ካየን በሌሎቹም እንዲሁ የተመሳቀለ ሕይወት እንደሚከሰት ምንም አያጠራጥርም። በዮሴፍ ላይ የሰሩት ግፍ እየተከተላቸው እጅግ ቤተሰቦቻቸውን ይጎዳ ነበርና ነው። በእግዚአብሔር ፊት ነውርን መስራት፣ በእግዚአብሔር ፊት ክፋትም መስራት ውሎ አድሮ ወደ ዘራችን ሁሉ እየሄደ ብዙ ጥፋት እንደሚያስከትል ከዚህ መማር ይቻላል። ወገኖቼ፣ ዮሴፍ ምን ሆነ? ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ፣ የዘበኞቹም አለቃ የሚሆን የግብፅ ሰው ጴጢፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ። ሥራውም የተከናወነለት ሰው ሆነ። በግብፃዊ ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሠራውን ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ። እርሱንም ያገለግለው ነበር፣ በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። አያችሁ፣ የእግዚአብሔር ቤተሰቦች፣ እግዚአብሔር ከእናንተ ጋር ሲሆን ነው በሕይወታችሁ ሁሉ መልካም የሚሆነው። ዮሴፍ የፍቅር ሰው ነው። አባቱን ይወዳል፣ ወንድሞቹን ይወዳል። በማንም ላይ ክፋትን አይሰራም። እግዚአብሔር ደግሞ ቅንና መልካም ልብ እንዳለው በሚገባ ስለሚረዳ በዮሴፍ ላይ ፍቅሩ ላቅ ያለ ነበር። ዮሴፍ ተገፋ እንጂ ማንንም አልገፋም። ዮሴፍ ተበደለ እንጂ ማንንም አልበደለም። እግዚአብሔር ደግሞ ከሚበደሉት፣ ከሚገፉት፣ ከሚናቁት፣ ከሚጠሉት ጋር አብሮ ይሆናል። ዮሴፍ ቢሸጥም ቢለወጥም፣ ሞተ ተብሎ ከቤተሰቦች ሁሉ ተረስቶ ቢወድቅም፣ እግዚአብሔር ግን ከእርሱ ጋር ስለነበረ እግዚአብሔር እየተንከባከበ ያሳድገው ጀመር። በሄደበት ስፍራ፣ በተሸጠበት ስፍራ ባሪያና አገልጋይ ተብሎ መገረፍ፣ መጎዳት፣ መጨፍጨፍ ሲገባው እግዚአብሔር ግን አብሮ ስላለ ሞገስን ስለሰጠው በጌታው ፊት እጅግ ተወደደ። አከበረው፣ በቤቱ ሁሉ ላይ ሾመው። እንግዲህ ልብ በሉ፣ እግዚአብሔር ሲወድ እንዴ ነው። ለክፉ ሲደረግብን እግዚአብሔር ወደ በጎ ይቀይረው። ለጥፋት ሲሰሩብን እግዚአብሔር ደግሞ ወደ መልካም ይቀይርልናል። እግዚአብሔርን የሚወድድ እርሱ ማን ነው? እርሱ በመረጠው መንገድ ያስተምረዋል ብሎ አባታችን ነቢዩን ንጉሥ ዳዊት የተናገረው ቃል ይሄ ነው። እግዚአብሔር ዮሴፍን ለማስተማር ይህን ሁሉ አደረገ። በወደደውና በመረጠው መንገድ ዮሴፍን እየመራው ነበረ። በነገር ሁሉ እግዚአብሔር ከእኛ ጋር ከሆነ ነገር ሁሉ ለበጎ ነው የሚሆንልን። ለክፉ ቢመስለንም ተመልሶ ግን ለእኛ በጎ ነው የሚሆነው። በዮሴፍ ሕይወት የሚታየው ይሄ ድርጊት ነው። እንዲህም ሆነ፣ በቤቱ ባለው ሁሉ ላይ ከሾመ በኋላ እግዚአብሔር የግብፃዊውን ቤት ባረከ። በረከት በውጭም በግቢም ባለ ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላም እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍም ፊቱ መልከ መልካምና ውብ ነበረ።
ያው እግዚአብሔር እናንተን ሲወዳችሁ ሲያከብራችሁ ምንም ከእግዚአብሔር ጋር ትውውቅ የሌላችሁን ሁሉ ስለ እናንተ ሲል ስለሚወዳቸው ሰዎቹ ሲል እግዚአብሔር ስለሚወዳቸው ልጆቹ ሲል ልጆቹ ያረፉበትን አካባቢ ልጆቹ ያረፉበትን ቤት ሁሉ ይባርካል። ከዚህ በኋላ እንዲሆነ የጌታው ሚስት በዮሴፍ ላይ አይኗን ጣለች፣ ከኔም ጋር ተኛ አለች። እርሱም እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለው ምንም የሚያውቀው የለም፣ ያለውንም ሁሉ ለእኔ ያስረክቦኛልና ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለ ሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይህንንም ነገር በየዕለቱ ለዮሴፍ ትነግረው ነበር፣ እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም። እንዲህም ሆነ፣ በዚያም ጊዜ ሥራውን እንዲሠራ ወደ ቤቱ ገባ። በቤቱ ውስጥም ከቤት ሰዎችም ማንም አልነበረም። ከእኔ ጋር ተኛ ስትል ልብሱን ተጠምጥማ ያዘች፣ እርሱም ልብሱን በእጇ ትቶላት ሸሸ። ወደ ውጭም ወጣ። እንዲህም ሆነ፣ ልብሱን ትቶ ወደ ውጭ እንደ ሸሸ ባየች ጊዜ የቤቷን ሰዎች ወደ እርሷ ጠርታ እንዲህ ብላ ነገረቻቸው፣ ይህ ዕብራዊ ሰው በእኛ ላይ እንዲሳለቅ አግብቶብናል። እርሱ ከእኔ ጋር ሊተኛ ወደ እኔ ገባ። እኔም ድምፄን ከፍ አድርጌ ጮሁ። ድምፄንም ከፍ አድርጌ እንደ ጮሁ ቢሰማ ልብሱን በእኔ ዘንድ ጥሎ ሸሸ። ወደ ውጭም ወጣ። ጌታ ወደ ቤቱ እስኪገባ ድረስም ልብሱን ከእርሷ ዘንድ አኖረች። ይህንንም ነገር እንዲህ ብላ ነገረችው፣ ያገባህልን ዕብራዊው ባሪያ ሊሳለቅብኝ ወደ እኔ ገባ። እኔም ድምፄን ከፍ አድርጌ ስጮ ልብሱን በእጄ ተወና ወደ ውጭ ሸሸ። ጌታውም ባሪያው እንዲህ አደረገኝ ብላ የነገረችውን የሚስቱን ቃል በሰማ ጊዜ እጅግ ተቆጣ። ዮሴፍም ጌታ ወሰደው፣ የንጉሡ እስረኞች ወደሚታሰሩበት ስፍራ ወደ ግዞት ቤት አገባው። ከዚያም በግዞት ነበረ፣ እግዚአብሔር ከዮሴፍ ጋር ነበረ። አያችሁ እንግዲህ ያቺ እምነት የሌለች አሕዛብ ግብፃዊ ስለሆነች ልጁ መልከ መልካም ስለሆነ ማመንዘር በእነሱ ዘንድ ምንም ነውር ስለሌለው ልጁንም ልታበላሽ ደከመች። ልጁ ግን እግዚአብሔር መንፈስ በላዩ ላይ ስላለ ክፉን ይሠራ ዘንድ መልካም ያልሆነን ነገር ያደርግ ዘንድ የማይወድ ሰው ነበርና ዮሴፍ ይህ በጎነቱ፣ የቅንነቱ፣ የታዛዥነቱ፣ የእውነተኝነቱ ይህ እውነተኝነቱ በሄደበት ቦታ ሁሉ ዋጋ አስከፍሎታል። በቤተሰቦች ውስጥም ዋጋ አስከፈለው፣ ለዚህ ዳረገው። እንደገና አሁንም ደግሞ በእውነተኝነቱ፣ በቅንነቱ፣ በመልካምነቱ እንደገና ለጌታው ባለውም ቅን አክብሮት በታማኝነቱ ምክንያት ክስ ወደቀበት፣ እንደገና ፈተና ላይ ወደቀ። አስቡ እንግዲህ እግዚአብሔር በመረጠን ሰዓት፣ እግዚአብሔር በወደደን ሰዓት፣ እግዚአብሔር ከእኛ ጋር በሆነ ሰዓት ሁሉ ዲያብሎስ እኛን ለመጉዳት እኛን ለማጥፋት የማይፈነቅለው ድንጋይ የለም። በብዙ ነገር ሊያሰናክለን ነው የሚደክመው። እኛ መልካምን እንደ ባህሪያችን ወስደን መልካምን ማድረግን ሁሌ በምንፈጽምበት ጊዜ ጠላት ደግሞ መልካም ለምን ታደርጋለህ? ክፉን ለምን አታደርግም? ብሎ ወደ ክፋት የምንሄድበትን መንገድ ነው የሚያቀርብልን። ለዮሴፍም ከመልካምነት ይልቅ ክፋትን እንዲያደርግ ይችን ሴት ያውም የጌታውን ሚስት ነበር ያቀረበለት። ዮሴፍ ግን በባህሪው ጠንካራ ስለነበር ይህንን ሳይቀበል ቀረ። በዚህም ውድ ዋጋ እንዲከፍል ሆነ። ዮሴፍም ጌታው ወሰደው፣ የንጉሥ እስረኞች ወደሚታሰሩበት ስፍራ ወደ ግዞት ቤት አገባው። ከዚያም በግዞት ነበረ። እግዚአብሔር ግን ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት።
በግዞት ቤቱን ማለቃ ፊት ሞገስን ሰጠው። የግዞት ቤቱን ማለቃ በግዞት ያሉትን እስረኞች ሁሉ በዮሴፍ እጅ አሳልፎ ሰጣቸው። በዚያም የሚደረገው ነገር ሁሉ እርሱ የሚያደርገው ነበረ። የግዞት ቤቱን ማለቃ በእጁ ያለውን ነገር ከቶ አላሰበም፣ እግዚአብሔር ከእርሱ ጋር ነበርና የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበር። አያችሁ፣ የእግዚአብሔር ቤተሰቦች፣ እግዚአብሔር ከእናንተ ጋር ከሆነ ምንም የከፋ ፈተና ቢገጥማችሁ፣ ምንም አይነት አደጋ ውስጥ ብትገቡ፣ እግዚአብሔር አብሯችሁ ካለ ሁሉን ነገር ወደ በጎ ይቀየዋል። ዮሴፍ ወደ እስር ቤት ሲጣል ማንኛውም እስረኛ እንደሚወድቀው ለመከራ ነው የተጣለው። ግን እግዚአብሔር አብሮት ስላለ በእስረኞቹ አለቃ ፊትም ግርማ ሞገስን ሰጠው። በእስር ቤትም ሥራውን እንዲያከናውን ሆነ። እግዚአብሔር በእስረኞቹም ፊት በእስረኞቹም አለቃ ፊት ሁሉ ግርማ ሞገስን ሰጠው። መፈራትም መወደድን ሁሉ ሰጠው። እስር ቤትን ምን አደረገለት? እግዚአብሔር መልሶ መልካም አደረገለት። ይህ ነው መማር ያለብን። በሕይወታችን ትልቁ ነገር ይህ ነው። ሁሌ ከእግዚአብሔር ጋር እንሁን። ሁሌ በሕይወታችን እውነትን እናንግስ። ሁሌ በሕይወታችን እውነተኞች፣ ትክክለኞች፣ ቅኖች፣ የዋዎች እንሁን። በዚህ ጉዳይ በእምነታችን በመታመናችን ለሚደርስብን ማናቸውም አደጋ ማናቸውም ክፉ ነገር ሁሉ እግዚአብሔር ይዋጋል። እግዚአብሔር ደግሞ መልሶ ለእኛ ወደ በጎ ነገር እንዲቀየር ያደርገዋል። ጠላት ለክፋት አዘጋጀው፣ እግዚአብሔር ወደ በጎ ይለውጠዋል። እንደውም አብዝቶ ለመልካም ነገር ያደርገዋል። ስለዚህ እግዚአብሔር ለሚወዳቸው ሰዎች ሁሉ ጠላት በክፉ ለሚሰነዝራቸው ነገሮች ሁሉ እግዚአብሔር ደግሞ መልሶ እነዛ ለበጎ ነገር ያደርጋቸዋል ማለት ነው። ከዚህ ነገር በኋላም እንዲሆነ የግብፅ ንጉሥ የጠጅ አሳላፊና እንጀራ አበዛ ጌታቸው የግብፅ ንጉሥን በደሉ። ፈርዖንም በሁለቱ ሹማምንት በጠጅ አሳላፊዎች አለቃና በእንጀራ በዛዎች አለቃ ላይ ተቆጣ። ዮሴፍ ታስሮ በነበረበት በግዞት ስፍራ በዘበኞች አለቃ በዘበኞች አለቃ ቤት አስጠበቃቸው። የዘበኞቹም አለቃ ለዮሴፍ አሳልፎ ሰጣቸው። እርሱም ያገለግላቸው ነበር። በግዞት ቤትም አያሌ ቀን ተቀመጡ። በግዞት ቤት የነበሩት የግብፅ ንጉሥ ጠጅ አሳላፊና እንጀራ አበዛ ሁለቱም በአንዲት ሌሊት እንደ ሕልሙ ትርጓሜ እየራሳቸው ሕልምን አለሙ። ዮሴፍም ማልዶ ወደ እነርሱ ገባ፣ እነሆም አዝነው አያቸው። በጌታው ቤት ከእርሱ ጋር በግዞት የነበሩትንም የፈርዖንን ሹማምንት እንዲህ ብሎ ጠየቃቸው፣ እናንተ ዛሬ ስለ ምን አዝናችኋል? እነርሱም ሕልምን አልመን የሚተረጉምልን አጣን አሉት። ዮሴፍም አላቸው፣ ሕልምን የሚተረጉም እግዚአብሔር የሰጠው አይደለምን? እስቲ ንገሩኝ አላቸው። ልብ በሉ ወገኖች፣ እዚህም ጋር ትልቅ ትምህርት ትማራላችሁ። ሕልም በእግዚአብሔር ዘንድ የሚነገር ከእግዚአብሔር የሚመጣ መናገሪያ መንገድ ማለት ነው። ሕልምና ቅዠትን ለይተን ልናውቅ ግን ደግሞ ይገባናል። ሕልምንም መተርጎም እግዚአብሔር ለሰጠው መሆኑንም እንድታስተውሉ ያስፈልጋል። ሁሉም ተነስቶ ሕልምን መተርጎም አይቻለውምና። የጠጅ አሳላፊዎች አለቃም ለዮሴፍ ሕልሙን እንዲህ ብሎ ነገረው፣ በሕልሜ የወይን ዛፍ በፊት የሆኖ አየሁ። በዛፊቱም ሦስት አረግ አለበት። እርሷም ትቅጠልና አበባ አወጣች፣ ዘለላም አንጠለጠለች። የዘለላውን ፍሬ በበሰለ የፈርዖንም ጽዋ በእጄ ነበረ። ፍሬውንም ወስጄ በፈርዖን ጽዋ ጨመኩት፣ ጽዋውንም ለፈርዖን በእጁ ሰጠሁት። ዮሴፍም አለው፣ የዚህ ትርጓሜ ይህ ነው። ሦስቱ አረግ ሦስት ቀን ነው። እስከ ሦስት ቀን ድረስ ፈርዖን ራስን ከፍ ያደርጋል፣ ወደ ቀደመው ሹመትም ይመልሳል።
ጠጅ አሳላፊ በነበርህበት ጊዜ ስታደርግ እንደነበረው እንደ ቀደመው ሥርዓትም የፈርዖን ጽዋ በእጁ ትሰጣለህ። ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ፣ የእኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ። እኔን ከዕብራውያን አገር ሰርቀው አምጥተውኛልና ከዚህ ደግሞ በግዞት ያኖሩኝ ዘንድ ምንም አላደረግሁም። አዎ፣ ዮሴፍ ቅን ሰው ነው። ምናልባት ይህ ሰው በጎ ሲደረግለት ጉዳይን ለፈርዖን ይነግርልኛል ብሎ ለዚህ ሰው አስበኝ። እኔ አንዳች ነገር ክፉ የሚያደርግ ሰው አይደለሁም። ክፉም በሕይወቴ አድርጌ አላቅም። በከንቱ ግን ክፉ ተፈጸመብኝ፣ ግፍ ተሰራብኝ ብሎ ነው ለዚህ ሰው የነገረው። የእንጀራ አበዛዎቹ አለቃም ሕልሙን በመልካም እንደተረጎመ ባየ ጊዜ ዮሴፍን እንዲህ አለው፣ እኔም ደግሞ ሕልም አይቼ ነበር። እንሆም ሦስት መሶብ ነጭ እንጀራ በራሴ ላይ ነበረ። በላይኛውም መሶብ ፈርዖን ከሚበላው ከጋጋሪዎች ሥራ ሁሉ ነበረበት። ወፎቹም በራሴ ላይ ከመሶቡ ይበሉ ነበር። ዮሴፍም መልሶ እንዲህ አለው፣ የዚህ ትርጓሜ የሆነው ሦስት መሶብ ሦስት ቀን ነው። እስከ ሦስት ቀን ድረስ ፈርዖን ራስን ከፍ ያደርጋል፣ በእንጨትም ላይ ይሰቅልሃል፣ ወፎችም ሥጋህን ይበሉታል። በሦስተኛውም ቀን ፈርዖን የተወለደበት ቀን ነበረ። ለሰራዊት ሁሉ ግብር አደረገ። የጠጅ አሳላፊዎቹን አለቃና የእንጀራ አበዛዎቹን አለቃ በአሽከሮቹ መካከል ከፍ አደረገ። የጠጅ አሳላፊውንም አለቃ ወደ ስፍራው መለሰው፣ ጽዋውንም በፈርዖን እጅ ሰጠ። የእንጀራ አበዛዎቹን አለቃ ሰቀለው፣ ዮሴፍ እንደ ተረጎመላቸው። የጠጅ አሳላፊዎቹ አለቃ ግን ዮሴፍን አላሰበውም፣ ረሳው እንጂ። ያው አሕዛቦች እምነት የለሾች ምን በጎ ብታደርጉላቸው በጎ አይሰሩም። እምነት የላቸውም፣ እግዚአብሔር ከእነሱ ጋር የለም፣ ቀና መንፈስ የላቸውም። በጎ ስታደርጉላቸው በእነሱ ብልጠት የተከናወነ ስለሚመስላቸው ዮሴፍ የነገረውን እንኳን አላሰበም። ያ ወደ ክብሩ ሲመለስ ያ እንደተተረጎመላቸው ሁለቱም እንደ ህልማቸው ትርጓሜ ተፈጸመ። ከዚህ ከሁለት ዓመት በኋላ ፈርዖን ህልምን አየ። እንግዲህ ልብ በሉ፣ ከሁለት ዓመት በኋላ ፈርዖን ህልምን አየ። ሁለት ዓመት እንደዚሁ ታሰረ ዮሴፍ። እነሆም በወንዙ ዳር ቆሞ ነበር። እነሆም መልካም መልካቸው ያማረ ስጋቸውም የወፈረ ሰባት ላሞች ከወንዙ ወጡ፣ በውሃውም ዳር በመስኩ ይሰማሩ ነበር። ከእነርሱም በኋላ እነሆ መልካቸው የከፋ ስጋቸውም የከሳ ሌሎች ሰባት ላሞች ከወንዙ ወጡ፣ በእነዚያም ላሞች አጠገብ በወንዙ ዳር ይቆሙ ነበር። መልካቸው የከፋ ስጋቸውም የከሳ እነዚያ ላሞች መልካቸው ያማረውን ስጋቸው የወፈረውን ሰባቱን ላሞች ዋጧቸው። ፈርዖንም ነቃ፣ ደግሞም ተኛ። ሁለተኛም ህልምን አየ። እነሆም በአንድ አገዳ ላይ የነበሩ ያማሩና መልካም የሆኑ ሰባት እሸቶች አወጡ። እነሆም ከእነርሱ በኋላ የሰሉትና በምስራቅ ነፋስ የተመቱ ሰባት እሸቶች ወጡ። የሰሉቱትም እሸቶች ሰባቱን ያማሩና የዳበሩ እሸቶች ዋጧቸው። ፈርዖንም ነቃ፣ እነሆም ህልሙ ህልም ነበረ። በነጋም ጊዜ ነፍሱ ታወከችበት። ወደ ህልም ተርጓሚዎች ሁሉ ወደ ግብፅ ጠቢባንም ሁሉ ልኮ ወደ እርሱ ጠራቸው። ፈርዖንም ህልሙን ነገራቸው። ነገር ግን ከእነርሱ ለፈርዖን የሚተረጉም አልተገኘም። የዚያን ጊዜ ጠጅ አሳላፊዎች አለቃ እንዲህ ብሎ ለፈርዖን ተናገረ፣ እኔ ኃጢአቴን ዛሬ አስባለሁ። ፈርዖን በባሪያዎቹ ላይ ተቆጣ፣ እኔንም የእንጀራ አበዛዎችንም አለቃ በግዞት ስፍራ በዘበኞች አለቃ ቤት አኖረን። እኛም በአንዲት ሌሊት ህልምን አለምን፣ እኔና እርሱ እያንዳንዳችን እንደ ህልማችን ትርጓሜ አለምን። በዚያም የዘበኞች አለቃ ባሪያ የሆነ አንድ ዕብራዊ ጎልማሳ ከእኛ ጋር ነበረ። ለእርሱም ነገር ነገር ነው ህልማችንንም ተረጎመልን፣ ለእያንዳንዱም እንደ ህልሙ ተረጎመልን። እንዲህም ሆነ፣ እንደ ተረጎመልን እንደዚያው ሆነ። እኔ ወደ ሹመቴ ተመለሱ፣ እርሱም ተሰቀለ አለ። ፈርዖንም ልኮ ዮሴፍን አስጠራ። አያችሁ፣ እግዚአብሔር ከዮሴፍ ጋር ነበር።
ስንል በተከታታይ እንደተመለከታችሁት እግዚአብሔር ወደ ጉድጓድ ሲጥሉት ከዮሴፍ ጋር ነበር። ከጉድጓድ አውጥተው ሲሸጡት ከዮሴፍ ጋር ነበር። ወደ ጲጢፋራ ቤት ሲገባም እግዚአብሔር ከዮሴፍ ጋር ነበር። በግፍ ወደ እስር ቤት ሲጣል እግዚአብሔር ከዮሴፍ ጋር ነበር። አሁን ደግሞ እግዚአብሔር ወደ ከፍታ ሊያወጣው ቀድሞ እንደነገረው እንደ ህልሙ ቀድሞ በልጅነቱ በአባቱ ፊትና በወንድሞቹ ፊት እንዳከበረው እንደነገረው እግዚአብሔር ሊፈጽም ሰዓቱ ሲሞላ ዮሴፍን አሰበ። የግብፅ ታላቅ መሪ ፈርዖንም ልኮ ዮሴፍን አስጠራ። ከግዞት ቤትም አስቸኮሉት። እግዚአብሔር ሲወስን ሁሉን ነገር ማስቸኩለናል። እግዚአብሔር በቃ ሲል በቃ ነው። እግዚአብሔር ይህ ነው ሰዓቱ ሲል ያቺ ሰዓት አታልፍ። እርሱም ተላጨ፣ ልብሱንም ለወጠ፣ ወደ ፈርዖንም ገባ። ልብ በሉ፣ የእስረኛ ልብሱን አወለቀ። የተንጨፈረረ ጸጉር ሁሉ ተላጨ፣ አማረ። ታጊጠው አሳምረው ወደ ንጉሥ ፊት አቀረቡት። ፈርዖንም ዮሴፍን አለው፣ ሕልምን አየሁ፣ የሚተረጉመውም አልተገኘም። ሕልምን እንደ ሰማህ እንደ ተረጎም ስለ አንተ ሰማው። ዮሴፍም ለፈርዖን እንዲህ ብሎ መለስ፣ ይህ በእኔ አይደለም፣ እግዚአብሔር ግን ለፈርዖን በደህንነት ይመልስለታል። ፈርዖንም ለዮሴፍ እንዲህ አለው፣ እኖ በሕልሜ በወንዝ ዳር ቆሜ ነበር። እንሆም ሥጋቸው ወፈረ፣ መልካቸው ያማረ 7 ላሞች ወጡ፣ በመስኩም ይሰማሩ ነበር። ከእነርሱም በኋላ እንሆ የደከሙ መልካሞች፣ መልካቸውም እጅግ የከፋ ሥጋቸውም የከሳ ሌሎች 7 ላሞች ወጡ። በግብፅም ምድር ሁሉ እንደ እነርሱ መልኩ ክፉ ከቶ አላየውም። የከሱትና መልከ ክፉዎቹ ላሞች የመጀመሪያዎቹን ወፍራሞችን 7 ላሞች ዋጧቸው። በወዳቸውም ተዋጡ፣ በወዳቸውም ማን እንደተዋጡ አልታወቀም። መልካቸው በመጀመሪያ እንደነበረው የከፋ ነበር። ነቃውም፣ በልም የምንሆው የዳበሩና መልካም የሆኑ 7 እሸቶች በአንድ አገዳ ሲወጡ አየው። ከእነርሱም በኋላ እነሆ የደረቁና የሰለቱ በምስራቅ ነፋስ የተመቱ 7 እሸቶች ወጡ። የሰለቱ እሸቶች ያማሩትን 7ቱን እሸቶች ዋጧቸው። ለሕልም ተርጓሚዎችም ሕልሜን ነገሩ፣ የሚተረጉምልኝ አጣሁ። አያችሁ፣ እግዚአብሔር ከመረጠው ሰው ውጭ፣ እግዚአብሔር ስጦታ ከሰጠው ሰው ውጭ ሕልምን መተርጎም አስቸጋሪ ነው። በፈርዖን ቤት በአዋቂነታቸው በታላቅነታቸው ጠበብቶች፣ ሊቆች ተብለው በንጉሡ ቤት ከብረው የሚወደዱ የሚሰሙ የሚደመጡ አማካሪዎች፣ ተርጓሚዎች ነበሩ፣ ግን አልተረጎሙትም። ዛሬም በዚህ ዘመን ወገኖቼ፣ ዛሬስ ምንድን ነው የምትመለከቱት? በቤተ መንግሥት ታላላቅ አባቶች፣ ምሁራን፣ ፕሮፌሰሮች፣ ሊቃውንቶች፣ ጠበብቶች የእግዚአብሔርን ውሳኔ ማስለወጥ የማይችሉ እንቆቅልሹን መፍታት የማይችሉ እያያችሁ አይደለም? ምነው መንግሥታችን የሕዝብን ችግር አይፈታም? ምነው ረሃቡን አያስወግድልንም? ምነው ችግሩን ሁሉ አያቃልልልንም? ለምን አገራችን ትታመሳለች? ለምን ዓለም ይታመሳል? ስለምን እነዚህ በመንግሥት ዙሪያ የተኮለኮሉ አለቃዎች፣ ጠበብቶች፣ ፈላስፎች፣ ሊቆች የዓለምን ችግር በእኛም አገር በቅርቡ ያለውን የአገራችንን ችግር ለምን አይፈቱትም? አባቶች፣ ሊቆች፣ የእምነት አለቆች፣ ታላላቆች ለምን አይፈቱትም? እግዚአብሔርን ችግር የሚፈታው በተናቁት ነው። ሰው ዋጋ ባልሰጣቸው፣ ሰው ዝቅ አድርጎ በተመለከታቸው፣ እዚህ ናቸው ተብሎ በማይገመቱ በምናምንቴዎች እግዚአብሔር ኃይሉን ይገልጻል። እግዚአብሔር ብቻ ነው ነገርን የሚፈታ። እግዚአብሔር ብቻ ነው መፍትሄ የሚያመጣ። እግዚአብሔር ሲመክረን ብቻ ነው ነገር የሚቃናው። የዛሬ መንግሥታቶች ከእግዚአብሔር የተጋጩ ክፉዎች፣ መጥፎች፣ የዲያብሎስ ሠራተኞች
አለቆች ስለሆኑ እነሆ እውክታ፣ ጭንቀት፣ ጥበት፣ ረሃብ፣ በሽታ ነግሶባቸው እነሱም ታምሰው ሕዝብንም እያመሱ እነሱም ተጨንቀው ሕዝቡንም እያስጨነቁ መግቢያ መውጫ አጥተው ሕዝቡንም መግቢያ መውጫ እያሳጡ በአንድ በረት ውስጥ የገባ ክፉ ወይፈን እንደገባበት በረት ሁሉ እንደሚታመስ የሚያምሱ መሪዎች ሁሉ በእኛ ላይ ነግሰው እናያለን። እግዚአብሔርን የማይሰሙ እግዚአብሔርን የማያዳምጡ በራሳቸው የሥጋ ትርጓሜ የሚሄዱ አዋቂ ጠበብት ዙሪያችን ሰብስበናል ብለው ወደ ጨለማ የሚሮጡ ፍጻሜያቸውም እንደዛው የሚሆን ፈርዖን ግን ብልህ ነው። አልናቀም። ባየው ሕልም ኑ ተርጉሙልኝ ጠበብቶች፣ ሊቃውንት፣ ፕሮፌሰር፣ አማካሪዎች፣ በዙሪያ የተኮለኮሉ የእምነት ሰዎች፣ ዘረኞች፣ የዘር ልክፍት የለከፋቸው በሽተኞች፣ ቆሻሾች፣ እነዚህ ሁሉ ጉድፎች አሉት፣ አጠገቡስ ነበሩት። ፈርዖንም አማካሪዎች የረቀቁ በዘመኑ የረቀቁ የተባሉ ግን አንዳቸውም ሊፈቱት አልቻሉም። የኢትዮጵያን ችግር ዛሬ ፈተዋል። አሁን የምታዩቸው ምሁራን በመሪያችን ዙሪያ የተኮለኮሉ ልብሳቸውን አሳምረው የፕሮፌሰርነት ወረቀት ተሸክመው ምን ፈቱ? ምን ችግር ፈቱልን? አሁን ለኢትዮጵያ ሕዝብ ምንም ምንም ለማያመጡት ምንም መፍትሄ ለማይፈጥሩት በእውነቱ ኢትዮጵያ የዓለም ብርሃንን መልእክት ሲተቹ ትሰሟቸዋላችሁ። ሲንቁ ሲያቃልሉ ትሰማላችሁ። ነገ ቀለው፣ ነገ ተዋርደው፣ ነገ ትቢያ እንደሚሆኑ ግን አይጠራጠርም። እግዚአብሔር ከሚንቁት ጋር እግዚአብሔር ከናቁት ጋር ነውና እግዚአብሔር የኢትዮጵያ የዓለም ብርሃን መልእክታትን ሲያስተላልፍ በወደዳቸው ባከበራቸው ባሮቹ እጅ ነው መልእክቱን የላከው። እነሱ ቢንቁ ባሮቹን አይደለም የናቁት፣ እግዚአብሔርን ነው እየናቁ ያሉት። እግዚአብሔር ደግሞ ሊያዋርድ ሲፈልግ እዚህ ናቸው እዚህ ግቡ የማይባሉትን ምናምንቴዎች ነው ያስነሳው። ይህ ትልቅ ትምህርት ሊሆናችሁ ይገባል ወገኖቼ። ግን ፈርዖን ብልህ ነው። መፍትሄ ሲያጣ ግራ ሲገባው ይችን ያገኛትን መረጃ ተጠቅሞ ዮሴፍን አስጠራ። ዮሴፍም እንግዲህ ትርጉሙን ያንን ፈርዖንን ያስጨነቀውን ነገር ዮሴፍ እንዴት እንደፈታው እንዲሁ ዮሴፍም ፈርዖንን አለ። የፈርዖን ህልሙ አንድ ነው። እግዚአብሔር ሊያደርግ ያለውን ለፈርዖን ነግሮታል። ሰባቱ መልካሞች ላሞች 7 ዓመታት ናቸው። ሰባቱ መልካሞች እሸቶች 7 ዓመታት ናቸው። ህልሙ አንድ ነው። ከእነርሱ በኋላ የወጡት የከሱትና መልከ ክፎቹ 7 ላሞች 7 ዓመታት ናቸው። የሰለቱትን የምስራቅ ነፋስ የመታቸው 7ቱም እሸቶች እነርሱ ረሃብ የሚሆንባቸው 7 ዓመታት ናቸው። ለፈርዖን የነገርሁት ነገር ይህ ነው። እግዚአብሔር ሊያደርግ ያለውን ለፈርዖን አሳየው። እነሆ በግብፅ ምድር ሁሉ እጅግ ጥጋብ የሚሆንባቸው 7 ዓመታት ይመጣሉ። ደግሞ ከዚህ በኋላ የ7 ዓመት ረሃብ ይመጣል። በግብፅ አገር የነበረውን ጥጋብ ሁሉ ይረሳል። ረሃብም ምድርን በጣም ያጠፋል። በኋላ ከሚሆነው ከዚያ ረሃብ የተነሳም በምድር የሆነው ጥጋብ አይታወቅም፣ እጅግ ጽኑ ይሆናልና። ህልሙም ለፈርዖን ደጋግሞ መታየቱ ነገሩ ከእግዚአብሔር ዘንድ የተቆረጠ ስለሆነ ነው። እግዚአብሔርም ፈጥኖ ያደርገዋል። አሁንም ፈርዖን ብልህና አዋቂ ሰውን ይፈልግ፣ በግብፅ ምድርም ላይ ይሹመው። ፈርዖን በምድር ላይ ሹማምንትን ይሹም። በ7ቱም የጥግባ ዓመታት ከሚገኘው ፍሬ በግብፅ ምድር ሁሉ ከአምስት እጅ አንደኛውን ይውሰድ። የሚመጡትን የመልካሞቹን ዓመታት እህላቸውን ያከማቹ፣ ስንዴውንም ከፈርዖን እጅ በታች ያኖሩ፣ እህሎቹም በከተሞች ይጠበቁ። በግብፅ ምድር ስለሚሆነው ስለ 7ቱ ዓመታት ረሃብ እህሉ ተጠብቆ ይኑር፣ ምድሪቱም በራብ አትጠፋም። ነገሩም በፈርዖን በሌሎቹ ፊት መልካም ሆነ። ፈርዖንም ሌሎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው እናገኛለንን? ፈርዖንም ዮሴፍን አለው፣ እንዳንተ ያለ ብልህ አዋቂም ሰው የለም።
እግዚአብሔር ይህን ሁሉ ገልጦልሃልና አንተ በቤቴ ላይ ተሹም፣ የሕዝቤም ሁሉ አለቃ ሁሉ ለቃልህ ይታዘዝ። እኔ በዙፋኔ ብቻ ከአንተ እበልጣለሁ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁህ አለው። ፈርዖን ቀለበቱን ከእጁ አወለቀ፣ በዮሴፍ እጅም አደረገው። ነጭ የተልባ እግር ልብስንም አለበሰው፣ በአንገቱም የወርቅ ዝርግፍን አደረገለት። የእርሱንም በምትሆን በሁለተኛይቱ ሰረገላ አስቀመጠው። አዋጅ ነጋሪም ስገዱ እያለ በፊቱ ይጮህ ነበር። እርሱም በግብፅ ምድር ሁሉ ላይ ተሾመ። ፈርዖንም ዮሴፍን አለው፣ እኔ ፈርዖን ነኝ፣ በግብፅ አገር ሁሉ ያለ አንተ ያለ አንተ ማንም እጁን እግሩንም አያንሳ። ፈርዖንም ዮሴፍን ስም ጸፍናት ፕዕናህ ብሎ ጠራው። የሌሊቱ ከተማ ካህን የጶጢፋራ ልጅ የምትሆን አስናትን አጋባው። ዮሴፍን በግብፅ ምድር ሁሉ ላይ ወጣ። ወገኖቼ እንግዲህ እግዚአብሔር እንዲህ ነው የሚያደርገው። ይውላችሁ ከትቢያ አንስቶ ሰው ሲያደርግ እንዲህ ነው የሚያደርገው። ፈርዖን ብልህ ነው። ምክርን ሰማ። እግዚአብሔር የተናገረው መሆኑን አመነ። እግዚአብሔር የተናገረው መሆኑን አመነ። ወገኖቼ የሚነገረው ነገር አሁን እኛ ለ15 ዓመታት ስንልጮ ስንለፈልፍ እግዚአብሔር ተናገረ ብለው የሰማን ሰው አለ? እጅግ ውስን ሕዝብ ነው የሰማው። እጅግ ውስን ምስኪን ድሃ እግዚአብሔር በቅንነት የሚፈልግ በእውነትና በመንፈስ እግዚአብሔር የሚፈልግ ሰው ሰምቷል። ልክ ነው። ግን የሚበዛው ሕዝብ በዓለም ላይ ዛሬ ወደ 8 ሚሊየን ሕዝብ 8 ቢሊየን ሕዝብ የሚጠጋ ሕዝብ ምድሪቱን ሸፍኗል። በአገራችን 110 ሚሊየን ሕዝብ ምድሪቱን ሸፍኗል። ስንት ሰው ሰማን ወገኖቼ? በሺ ቤት እኮ አትቆጠርም። እኛን የሚያዳምጥ ሰው ሰምቶ ይስቃል፣ ያሾፋል፣ ያላግጣል። ደግሞ እነዚህ ኢትዮጵያ ዓለም ብርሃን ምናምን እያሉ የሚናገሩ ትቀጣላችሁ፣ ትጠፋ፣ በሽታ መጣ፣ ምናምን መጣ እያሉ የሚያወሩ ምንድን ናቸው እያሉ የእምነታችን አለቆች፣ ገዢዎች፣ ዓለምን በሙሉ የሚያምሱ ሁሉ ተሰብስበው እርስ በራሳቸው የመጫወቻና የፌዛቸው ማድመቂያ እያደረጉ በእኛ ያላግጣሉ። እኛ ግን የነገርናቸው እግዚአብሔር የተናገረውን የተቆረጠውን ነው። ደጋግመን የነገርናቸው አልሰሙም። እንደ ፈርዖን ልብ ሊያወጡ አልቻሉም። ፈርዖን በአንዲት ሁለት ሕልም ነው ሕሊናውን ለውጦ ወደ እውነት ፊቱን ያዘነበለው። የሆነ ሆኖ ወገኖቼ በዚህ የምትማሩት ልበ ደንዳኖች የዲያብሎስ ሰዎች ምን ያህል ክፎች እንደሆኑና ሕዝብንም እንዴት እንደሚያጠፉ ትረዳላችሁ። በሌላ ወገን ደግሞ በእግዚአብሔር የሚታመኑ የእግዚአብሔር ባሮችና አገልጋዮች ሁሉ ግን ከእግዚአብሔር ጋር ሆነው ወደ ተነገራቸው እግዚአብሔር ወደ ገባላቸው ቃል አለምንም ጥርጥር አለምንም እንቅፋት እዛ እንደሚደርሱ ይሄ ማረጋገጫ ይሆንላችሁ። ዓለም በኢትዮጵያ ዓለም ብርሃን መንግሥት ውስጥ በብርሃንነት ትኖራለች። ዓለም በኢትዮጵያ እጅ ወደፊት ትተዳደራለች። ዓለም እግዚአብሔር ይነግስባታል። ዓለም እግዚአብሔር በቀባቸው ባከበራቸው ባሮች ትመራለች። ኢትዮጵያ የእግዚአብሔር የክብሩ የሥላሴ የክብሯቸው መገለጫና መመስገኛ ምድር ትሆናለች። ወደደም ጠላም ማንም ሆነ ማንም ይህን ሊያስቀር የሚችል ምንም ምድራዊ ኃይል ምንም ሰማያዊ ኃይል የለም። ኢትዮጵያ ርስተ ድንግል ማርያም ናት። ይህ ደግሞ ከአባቶቻችን ጀምሮ ሲነገር የኖረ እውነት ነው። ዛሬም የሚሆን ነው፣ ወደፊትም የሚሆን ነው። ኢትዮጵያ የዓለም ብርሃን ትሆናለች። በአገልግሎቷ፣ በስራዋ፣ በበጎ ስራዋ፣ በተዋህዶ ኦርቶዶክስ እምነቷ፣ በጸና እምነቷ፣ በታማኝነቷ ለዓለም ብርሃን ሆና ታገለግላለች። ኢትዮጵያ በዚህ ሁሉ ደግሞ የዓለሙ ገዢ ሆና
በከፍታ ማማ ላይ ትቆማለች። ዓለም በእግሯ ስር ይሆናል። ወደደም ጠላም ማንም ሆነ ማንም የትኛውም ዓለም በኢትዮጵያ ሀገር ስር ይገባል። ወደድክም ጠላህም ስማ በዚህ በትምርቲ ዓለም በሙሉ በኢትዮጵያ ጫማ እግር ስር ይወድቃል። ደግሜ ነው የምነግርህ፣ አሁንም ደግሜ ነው የምነግርህ። ደግሞ ማየት አትችልም እንጂ ቀድመህ ትጠፋለህ እንጂ ምናልባት እየጠፋህ ብታየው እንኳ ይህን ታየዋለህ። መሪ ሆንክ ገዢ ሆንክ፣ የኢትዮጵያ ገዢ ሆንክ የዓለም ገዢ ሆንክ፣ የአፍሪካ ገዢ ሆንክ የአሜሪካ ሆንክ፣ የራሻ ሆንክ የእንግሊዝ የፈረንሳይ ሆንክ፣ ሁሉም ትቢያ ነው። ወደ ትቢያ ትቀየራለህ። ወደ ሳይሆን በግድ ተንበርክከ ትለምናለህ። ይህ ደግሞ እውነት ነው የሚሆነው። እውነትን የመሰከር ነው እኛ። ዮሴፍ እውነትን ሲመሰክር ፈርዖን ሰማ። ሰማና ሾመው። እግዚአብሔር ለፈርዖን መልካም ልብ ስለሰጠው ዮሴፍን ያከበረው። አላዳነም ታዲያ ዮሴፍ? ሌላ ጊዜ እንመጣበታለን ቀሪውን ታሪክ። ዮሴፍ ግን እንደ ምክሩ ነው ያደረገው፣ እንደ ተሾመበት ሥራ ነው የሠራው። በዚህ እንማር ወገኖቼ፣ በመልካሙ ሰዓት ክፉ ዘመን ይመጣል፣ ክፉ ጥፋት ይመጣል ሲባል ያንን ክፉ ዘመን ለመሻገር አንዳንድ ዝግጅት ማድረግ፣ የአቅም ጥረት ማድረግ፣ ባለን አቅም መዘጋጀት፣ ለዛ ለክፉ ዘመን የሚሆን ነገር ማስቀመጥ፣ መሰናዳት ትክክል ነው። በእምነት እኮ ነው ሰምታችሁ፣ በእምነት እኮ ነው የምታደርጉት። ዛሬ አንዳንድ ቤተሰቦቻችን፣ የምንወዳቸው የምናከብራቸው የትጓ መማክርቶች፣ የጽዋ ማኅበር አባሎች አስቀድመው ምክርን በመስማት በኢትዮጵያ ዓለም ብርሃን መልእክታት የተገለጹትን ሁሉ በማድመጥ መጪውንም አደጋ በመረዳት እግዚአብሔር የነገራቸውን እኛም የነገርናቸውን በማስተዋል ዝግጅት እያደረጉ ያሉ ብዙ ወገኖቻችን አሉ። እነዚህ መልካም ነው ያደረጉት። እንደምትረዱት መጪው ጊዜ ክፉ ነው። እንደምትረዱት ብዙ አደጋ ከፊታችን አለ። የመጣው ቀላል አይደለም። ብርቱ እሳት ነው፣ ብርቱ ቁጣ ነው፣ ብርቱ ጥፋት ነው። እግዚአብሔር ለሚወዳቸው ሁሉ እየተናገረ ነው ያለው። ይህም በመረዳት ይህም በማመን ደግሞ ብዙ ትጉሃን መማክርቶች የራሳቸው ዝግጅት እያደረጉ ይገኛሉ። በጎ አደረጉ። በእውነት እንደዚህ የእምነት ሰዎችን ሳይ ስሰማ እጅግ ደሰታለሁኝ። ምክንያቱም እግዚአብሔርን ማስደሰት የሚቻለው በእምነት ብቻ ነው። ልብ በሉ። እግዚአብሔር በበጎ ሰዓት ይህን አድርጉ ይህን አድርጉ ብሎ ሲመክረን ከሰማን፣ ይህ ሊመጣ ነውና ይሄ አደጋ አለ ተጠንቀቁ ሲል ካዳመጥን፣ አያችሁ፣ ፈርዖን አዳምጦ አልዳነም? ዮሴፍስ እንደተተረጎመው መልካም ነገር አላደረገም? አዎ። በእውነቱ አሁን እየጠራችሁ ያላችሁ የትጉሃን መማክርቶች፣ ገንዘባችሁን አቅማችሁን ሁሉ አስተባብራችሁ ዝግጅት እያረጋችሁ ያላችሁ ሁሉ እግዚአብሔር ከእናንተ ጋር አብዝቶ ይሁን። በሥራችሁ ሁሉ ይባርካችሁ። በቤታችሁ ለጠፋው፣ ላነሰው፣ ለጎደለው ሁሉ አብዝቶ ይሙላላችሁ። ይህንን ክፉ ዘመን ደግሞ ጠብቆ ከልሎ በሰላም አሳልፎ ለትንሣኤው ዘመን፣ ለደስታው ዘመን፣ ለመልካሙ ዘመን ከነ ቤተሰቦቻችሁ ከምትወዳቸው ወዳጆቻችሁ ጋር በሰላም ጠብቆ ያሻግራችሁ። እግዚአብሔር በእርግጥ አብዝቶ ይባርካችሁ። የምትሰሩት መልካም ሥራ ሁሉ ለሌላው የሚተርፍ ነውና በርቱ እላለሁ። እንግዲህ የዮሴፍን ታሪክ በዚህ ላይ ቆም አድርገን ቀጣዩን ክፍል ሌላ ጊዜ ስለምንማር እዚህ ላይ ብናቆመው መልካም ነው። ስላዳመጣችሁኝ እግዚአብሔር ይባርካችሁ። እግዚአብሔር በበረከት ሁሉ ቤታችሁን ይሙላ።
ትምህርቱም ለእናንተ መልካም መረዳት ይሁንላችሁ። አሜን።